أحد، أحد، الله أحد، أحد. ቢላል ደሞ ፍየሎቹን ይዞ ዘካብ ያሰማራ ነበር ቀንቀንም ስራው ነውና ስንቅም አይሰጠው ማገልግል የለው ምን የለው አንዷ ፍየር ትንሽ ወተት ካላት ከችን እየተመገበ ነው እንጂ ምግብ እንኳን አይዘጋጅለትም አحد احد قل لا تزال هكذا ድምጹ በጣም መረዋ ነው ይማርካል ድምጹ ግመሎቹ እንኳን ሳይቀር በጣም ይማረኩ ነበር ይባላል በድምጹ الله اكبر الله اكبر انيا اندابشوچ اندي تاريخو بالبيتوچ بلالن مهونا نجاشن مهونا ام ايمن النبيون مياسادگچو مبيت صلى الله عليه وسلم اناقاچوم الصفتنلاچوم اشهد ان محمدا رسول الله የት ነበር የሚኖረው? በአጋጣሚ አብርሃም ዘመቻ መካን ለማፍረስ ሲሄድ 60 ሺህ የመን ውስጥ የነበሩ ኢትዮጵያኖችን ይዞ ነው ለአፈርስ ሄደው ያንን አላህ ቤት። በዛን ጊዜ ከበቀይ ባህር የመጡ ወፎች ጠይረና አባብ እንላቸዋለን መርዛቸውን ረጅተው የተወሰነው ሞተ የተወሰነው ተባረከ የተወሰነው ቆሰለ። የቢላል እናትና አባት ኮታ ምን ነበር? በኒ ጁመህ የሚባሉ ጎሳዎች በመካ ውስጥ እና አቡ ጃህል እና ኡመያ እና አብደላህ ኢብኑ ጀዳድ የሚባሉት የነሱ ጎሳዎች ውስጥ አገልጋይ ሆነው ተመደቡ። ይሄ ቢላልና ተናባት ናቸው እዛ የተመደቡት። ኡማይመን የምትባለው ደግሞ በረካል ሀበሺያ 14 አመት እድሜ ነበራት ነብዩ ቤት አገልጋይ እንድትሆን ተቀጠረች። ማለት የነብዩ ቤት ሰዎች ውስጥ ነብዩ መሐመድ ከአባታቸው ረሱት 5 ግመሎችና እቺና ሀበሺያዊቷ ማቤት ብቻ ናት። አባታቸውን በሁለት ወር እርግዝና ያያሉ አጡ። አብናታቸውን በ6 አመት ሊያጡ ነው። ስለዚህ ተአምሮች ይታዩ ስለነበረ እናታቸው አሚና ሁልጊዜ ለኡሙ አይመን ይሄ ልጅ ብዙ ተአምሮችን ያሳየኝ ነው ስለዚህ እህትም ወንድምም የለውም አደራሽን ኡሙ አይመን እንዲያትርቂው ብላ ኑዛዜ ለዚህ ለሀበሻዊቷ መቤት ነው ሰጠችው። ሀበሻዊቷ መቤት አቅፋ ማዝላም አጥብታ ማስተኝታ ማጉርሳም ይሄን ለተላቀ ሐላፊነት የታጩ ነብይን አሳደገች ተንከባከበች። ለዚህ ብለው እንግዲህ ነብዩም ከናቴ ከተላናቴ ከቤተሰቦች የተረፈች ቤተሰብ ብሎ ሰየሟት። እስከመጨረሻ ያልተለየች እሷ ነበረች። አሁን ቢላል አባትና እናቱ እንዳልኩ በኒጁማይ ውስጥ ያገለግላሉ። እነኛ ጎሳዎች ደግሞ በቁማር የታወቁ ነበር ጫካኞች ናቸው። ሁልጊዜ የሚናገሩ ዲና በፊት በ7 አመት እንቀድማለን። ከሲሪያ ከኢራቅ በፊት በ18 አመት እንቀድማለን። ከፈለስቲን በፊት በ21 አመት እንቀድማለን። ከግብጽ በፊት በ24 አመት እንቀድማለን። ከአልጀርስ ከሞሮኮ በፊት በ27 አመት። ከሱዳን በፊት በ36 አመት እንቀድማለን። ከቱርክ ከኢራን በፊት በ76 አመት እንቀድማለን። ከፓኪስታን ከህንድ በፊት በ170 አመት እንቀድማለን። ስለዚህኛ መስራች ነን። ይሄ ጥሪውን በማስተናገድ ያለ ማቀፋዊ ጥሪ ከመሆኑ አንጻር ስለዚህ ቢላል እንግዲህ እዛ ውስጥ ነበር ያለው መካ ውስጥ። ማለት እሱ የዘርሃረጉ ከሀበሻ የፈለሰ ነው። እዛ ላይ በገባራ ጅም ነው ታሪኩ ከየትመጣ ግን አባቱ ረባህ ይባላል። አባቱ እናቱ ሐማማ ትባላለች። እህቱ ገፊራ ትባላለች። ወንድሙ አብዱል ከሪም ይባላል። መጠሪያው አቡ አብዱል ከሪም ነው። መካ ውስጥ ከነብዩ መሐመድ በኋላ ሰለላሁ ዐለይሂ ወሰለም ወይ ውሸት ነው ሱራ መጥባል በየመንና በኢትዮጵያ ድንበር ላይ ተወለደ የሚሉት ትክክለኛ አይደለም። እሱ የተወለደው መካ ውስጥ ነው። መካ ውስጥ በ580 ነብዩ መሐመድ በ570 ተወለዱ። በ580 ደግሞ እሱ ተወለደ። ማለት ከነብዩ መሐመድ በ10 አመት ያንሳል። ቢላል የተወለደው ነብዩ መሐመድ ከተወለዱበት ቅዱስ ከተማ መካ ውስጥ ነው። ቢላል ታማኝ አገልጋይ እንደነበር ይነገራል። ቤት ውስጥ እንግዲህ ስራው ፍየል መጠበቅ ግመል ማሰማራት ነው። ተገዥ ነው ማለት ነው። ምንም ቦታ የለውም ክብር የለውም። ነብዩ መሐመድ በነብይነት የመላካቸው ወሬ የመካን ህዝብ ሲያተራምስ ከቢላል ጆሮ ደረሰ። አንተ እኮ መሐመድ እውነተኛ ነው ታማኝ ነው ፍታዊ ነው ግን አንድ አቋም አለው ባሪያንና ጨዋን እኩል ነው ሲል አሁን ቢላልን አምጥቶ ከኛ ጋር እኩል ነው ሲል ተቀባይነት ይኖራል ማይጠበቅ ነገር እኮ ነው ያሉ ይዋያሉ።
بلال هون نه ينبي محمد انتري كسمعون ونتم سوا هون علو كبر علو يميلو بأمره استيك الرس الله تعالى هول كذي فلقنا بالنبي محمد ما جينيت عديسي متاودين لا أكبريو انقدانا سرنك اللوت لمامتات يالما محمد من منقوان نبيين اني بلو بمن ناقراتشو تك او مويقت اماتشو بيهونم تامان اونتن يانا بسن مقباري تانس اموهوناتشون كتلاتو چاتشو كونجوش اندبت بلال عدمتوال محمد اندم كان واشتو عيوكم ودرسو يمي غرفوتن سووش مقتات عالبن بمالت سيدو اللتو بلال تازبوال نبي محمد 4 عمت مولتو عچون دالكو خاون ده 3 عمت يحال غارو حرامي بالو مشد واشا وستي دو كغوادنيا چو ابوكر غارا زا نبر مياسالفوت بلال ده مو فيلوچون يزو زكابي ياسمرى نبر قنقن مسراو نونا سنق ما يسطو ماغلغل يلو من يلو اندو افير تنش وتت كالات كچن يتمغب نو اجي مغب انكو يزجاجلتم كذا بوالا اندبانم كلت الت زا اندال نبي محمد كواشا وتا بلو انت وتات ወተት ያላት ፍየል አለች ሆይ ሲሉት ለኔ ስንቅ ሆነች ትንሽ ወተት ያላት አለ ስለዚህ እናንተ ከባሰባችሁ ሆነ ያልፈልግም ወሰዱ ይላቸዋል ነብዩ መሐመድ ይመጡና ቢስሚላህ ብለው ድንጋይዋን ጠረብ ጠረብ አርገው ሲያልቧት አጋተች ካጋተች በኋላ ወተቱን አልበው ለአቡበክር ሰጡ ከዛ በኋላ ለቢላል ሰጡ ሁለተኛ ሶስተኛ ሰጡ ተጡ እንግዲህ ላይ መማረክ ጀመረ ቢላል እንደ ሆነት ቢሄ تلك سو لتلك على فينا تتاجون ينم يكبرون يالالا كذا بوالا اسلمنا مكبل في اللاغوات على سورت اوز قجورون يالا شو قطتا تريون تكبل لازينو بوندو شو لتنجانو منلو كذا بوالا تريون كتكبل بوالا دبك هاز قال هنا يقرف وهال ياسك ايوها لالك وچه بلو نقروت بلال بتفترو اقات امي عندان دي فيلم ويسيسرو بلالن ጸጉረ ከርዳዳ ጥቁር መቃ እንደዚህ አርጎ ነበር ቢላል እዛ መልክ አይደለም ያለው ቢላል ጠይም ነው መልከ መልካም ነው ቁመቱ ዘለግለግ ያለ ነው ይሄው ታሪኩ በሙሉ ያሳያል ጸጉሩ ዞማ ነው ዘማ እጅ ከርዳዳ አይደለም ድምጹ በጣም መረዋ ነው ይማርካል ድምጹ ግመሎች እንኳን ሳይቀር በጣም ይማርኩ ነበር ይባላል በድምጹ ይሄ በተፈጥሮ የተሰጠው ጾታ ነው ላመነበት ደሞ የመጨረሻ የፈለከውን ኃይል በተጠቀም አሳቡን አይቀየርም ላመነበት ጉዳይ ለጠላው ነገር ደሞ አይመለስም ይላል ይሄ የቻለው በቃ ወደ ነብዩ ዳሉበት ቦታ ይሄድ ነበር በየጊዜው ከለተ ለት ወደ ካዕባው ይሄድና እንግዲህ ካዕባው ምሉ ያለህ ቤት ያለው ነው ከወርቅ የተሰራ ጣዖቶች አሉ ከብር የተሰራለ ከነሐስ የተሰራለ ከእንጨት የተሰራለ ሁሉም የራሱ ሆነ አምላክ አለው አሁን ዞር ብሎ ማንንም አላየኝ በማለት ይተፋባቸዋል አቡ ጃህል የሚባለው ያያዋል ሄዶ ቀጥታ ሪፖርት ያደርጋል ጎሳዎቹ ማሪ ቢላል የሚያስተጥሩ አብደላ ቢን ጀዳል አንተ ይሄ ባሪያ እኮ እንደዚህ ሲያረጋየ ነው ሲል ከዛ በኋላ ቢላል ማሰቃየት ጀመረ እንግዲህ ግርፋቱ ስቃዩ ይሄ ጀርባው ተገርፎ ደሞ ፈሶ አልቋ ስጋው አልቋ አጥንቱ ፈጦ ይታይ ነበር ይላል አመል ብራስ ስለዚህ በዛ ተሸከመ ግን የሱ መልስ አንዴ ነው ነበር አልተበገረም ወደ ሁለት ወር ምሆን አሰቃይተውታል በመጨረሻ ግን አንገቱ ላይ ገመድ አስሮ በየሽርቁ ላይ አዞሩት ነበር የሱ ግርፋትና ጮህት ሌሎችን ወደ እስልምና ያቀበዘ ማለት ይቻላል ቢላል ከባርነት ይወጣው በአቡበከር ነበር ምክንያቱም ቢላል ባሪያ ስለነበር አሳዳሪው ኡመያ ከእስልምና ወጣ በነላትና ኡዛ በተሰኙ ባዕድ አምልኮ በጣዖት እመን ሲል በመካበረሃ በጸሃይ በተቃጠለ አሽዋማ መሬት ላይ አስሮ ሆዱ ላይ ትልቅ ድንጋይ እየጣለ ሲቀጣው አሃዱን አሃድ ይያለ ስቃዩን ስቃዩን ለማስቆም አቡበከር ሰው ልኮ ኡመያህን በፈለገው ያህል ገንዘብ እንዲሸጥለት ጠየቀው ኡመያህም ቢላልን ሸጠለት አቡበከር ግን ለራሱ ባሪያ ሊያደርገው አልፈለገም ነጻነትን ሰጠው እንጂ ከዛ ቀን በኋላ ባርነቱ አብቅቷል ሰው ነውና ወነት በዚህ አቋሙ ይሄ ሰው የትክክለኛ ባይሆን እንዴት ይቀጥል ነበር ይሄ ሁሉ የተሸከመ ብለው ብዙ ሰዎች ሰለሙ ከዛ በኋላ እንደማንም አቡበክር መጡና
أنت أمية بلا لك عمالة رو يهنن عندو مسكين دها زمد اللهم بلا وغن اللهم بلا كم تاسك أيو لمن أتلك أمات شيطة أبسيلو قزان يالاتشو بامستوك إياش قزوت قزان أسألوت بكت تاود ما نهيدان ودى نبي محمد قاتت أقا نبي محمد بتعامي يازنونا بربسو سكاي أهون كساتشو نقدي عبرو مكتر جمرا كنبي محمد قال كذا بوالا وهم بلال ليلوچو تسقايتو ودا باشا سددو سو زرهارغو كاباشا سلو هنا مهد يچن لبر كن كنبيو مليت الفلغم كنبيو غار غزوون جمرا بمكه قويتو 10 عامت كله كنبيو كنال التفام نبر اهون لنبي محمد ميمتو انقصنا تكبار حبشا سيامغسو الناس يودسو يال سلازي متطرياون كبلال دربا كباتو اسالفو لا حبشا بلال الحبش اندفال ايه مرطا لزينو يتاوكو انقري لحبشا بمسطو تكبر قرآنو ميوردا لحبشو جنيا موقسال سلزي لزي كبر لالله تاقر بسو عمت راتا اللبي بلو سيامون بزامر راتا الله أكبر الله أكبر بمجمرا بهولتين يوزورو دا مدينة سدت جبارا يمجمرا وتسددو تاندونو مدينة كنبيو محمد تكتلو تمتو ديمتو دمو مسكر سراتشو انجمرو يمسكر سراتشو تعلق بهلا يتريون على في النت اللي ما نسطوا اللي بلال سطوا مكناتهم كسبتني وسماي بلا يهدون عمتو تينا دراي صلاتن يزاني ما استوق سرا يبلال على في النت وانا لمن تمرت لزيك بلال لفتاري ويالله وكربت أكبروت لزي مرجع بك ومالزين جلالن مدينة مجمرة وازان سيهون يسو بسو دمسنو يتكفتو عندي شي صلات باندي صلات تمدبه مكاسي كفت متوشي صلات باندي صلات بسو دمسنو يتمدبه يروسالم بعمر زمانم سيون هيدو يزو هيدو بسو دمصنو سلازي ني سوست يتكدسو بوتاوچ ببلال دمصنو يتكفتوت مالت انچلالن بلال كنبيو گون انگدي هونو مازين بيچال نبرم قالا كباچو نو ليو رداتاچو نو ادرا تكباچو نو يگنزب گمجا بيت حلافياچو نو ودي طور ميداسيو هيدو ابرو تكتلو كلاي لبسون ارگو صاي داي گوداچو ميكباكب نو سيتسقايوم سيرابوم بلا لذي بلاو من بلاوال انينا بلال لاندور يحال مگبسان ناگاي ياسالفنبك گزيو انگدي من يحال قربتو اندالل للنبيو اسو نبر مالس انچلالل سلازي يازان بالبيت هو لذي بلو حديثوم لاي نكسنا لقريش تانينت لمديناوچ دعوا وي مازال لهبشوچ يالو بسوس يتكفلا نو بلال هيني مسله تاريك نو انگدي يمسرتلن نبيو محمد 10 عامت مدينه سيقويو አብሯቸው በቀን 5 ጊዜ ነበር ያዛንና የሙአዚንና የኢማም ግንኙነት ማለት ነው አዛን ያረጋል ጥራል ከሳቸው ጎን አሽሃዱ አነ ሙሐመደን ረሱልላህ አመታ ማን ጉዳ የሱ አርማ የሱ ቃላቶች የበድር ጦርነት ምን ነው 313 ሰራዊት ይዘው ነብዩ መሐመድ ለመከላከል ነው ጅለማ ፍራደም 1000 የሚሆኑ የመካ ቁረይሾች መሪዎች የተሳተፉበት መላእካ በ5000 ተሳታፊ ወርዶ የተዋጋበት ቦታ በድር ምንለው ከመካ መዲና መካከለ ሚቀጥ በሁለተኛው ዓመተ ሂጅራ የተካሄደ የመጀመሪያው ምዕራፍ ነው በእስልምና ታሪክ ውስጥ ትልቅ ቦታ ያለው በረመዳን 17 ነው የተካሄደው አጋጣሚ መላእክቶች ከሰማይ ወርደው ነ ጅብሪል ሚካኤል ነስራፊል ሁሉ ሲሳተፉ የቢላልን ቃላት ነው የተጋገሙት አንድ ነው አንድ ነው አንድ ነው ይበልን ነበር አርማው ይዛነለት እንግዲህ ቢላል ምን ያህል ክብሬታ እንዳለው በፈጣሪም ጋር ይሄና አንዱ ማስረጃችን ነው ጥሩ መሰረት የጣለ ነው ማለት እንችላለን ቢላል እና ከዚህ አንጻር ነው እንግዲህ ቢላልን የምንወስደው ለዚህ ለእስልምና ማንነትና ምንነት ለምሳሌ ባሁን ባለማችን ሁለት ቢሊየን ሙስሊም ደርሷል ስንል በቀን 5 ጊዜ አዛን ሲደረግ ከ5 ሚሊየን በላይ አዛን ይደረጋል በቀን የዛ ሁሉ ግማሽ በግማሽ ኮታ ለቢላል ነው የሚደርሰው ዝም ብሎ አይደለም የሚጠብቀው ያ አዛን የሚያደርገው ኮታ ያገኛል ትሩፋት ያገኛል ከፊሉ ደግሞ በግማሽ ለቢላል ይደርሳል የቢላል ማህደር አሁን በቁጥርም በስፍርም ተጠቅሶ አያልቅም اشهد ان لا اله الا الله ለምሳሌ ጋብቻ በፈለገበት ጊዜ መዲና ሽምግልና ይልካል ሽምግልና ሲልክ አሁንም የጎሳ ጉዳይ ስለሆነ እንዴት የሐበሻዊ መሰረቱ ልጃችንን ይጠይቃል ብለው ወደ ነብዩ መሐመድ መጥተው ጠየቁ አንተ ነብዩ አላህ መልእክተኛ ቢላል ልጃችንን ጠይቋል እንስተው አንስተው ሲሉ
كجنة سوق هنا وكبلال يتنو نانتا لا شبوتا بلوسين أقول وداو كتتانا بريدارو لاتسامان نا لجو كبريتانا برو فتاري من دا كبرو لفتاري كربتي علونا بربلال مالتين جلالن لزينو يازانو مرجع بسولا يهدو بكناتهم لزيلة اللاك على في النت مسواتي كفلن لسومان ميكفله اللم يتقرفه يتسك عيه هلو نقر كفله غنزب نروت على اللم اكب نروت وغن نروت على اللم يمكا قروشو جم سولاي فوكس على الرغوت مكا تاج عنده وانتابلونو لمن ميكلا كلت وغن على نبرا السوغن باقوامو هلو ن يا هلو توتوال نالكو سقوالكو دمو فسو كذاكو عطين دينغاي تشكمو البولاء درغو سياسكا يوتبا مكامو كتكام ساسك سنتساي درسال مغدقريو يا هلونو يتقرفا أحادونا هادلال ورقا بن نوفل ميبالان ديكا رجا عقوت نبرو سيالفوسي ساكاي سياو عرباكاتشو نانتا مكا قرشوش إيه سو يبال لبت بمولت نغان دي ملك تارقو تالاتشو منال لبتو تيرو نبرا نما السوكين يامونو يفلقون يا هلو تقرفو تساكايتو حسافونا الكيرم በብቸኝነት የከተረስ ከመጨረሻ ድረስ እሱ ነበር ከሱ እንግዲህ አማኞች ምን ያህል ጥርካሪ አቋም እንዲኖራቸው ትልቅ የቤት ስራ ትምህርት ይወሰ ባት ማንነትና ምንነት ብለን ስናይ ነብዩ መሐመድ በብቸኝነት ከሰባይ ከሰባተኛው ሰማይ በላይ ሄደው ያመጡት አደራ ነው በጊዜ ይገደባል በቦታ አይገደብም የሶላት ሁኔታ ያን ጊዜ እንግዲህ ጉዞ ሲካ ወደ ኢየሩሳሌም አልኢስራኤል ምን ለው ጉዞ ነው የተደረገው በቡራቅ በጅብሪልና በሚካኤል አጃቢነት ኢየሩሳሌም ሄደው ድሮቹን ሰብስበው መሪ ሆነው አሰገዱ ከዛ በኋላ ሚዕራጅ ምን ለው ደሞ ወደ ሰማይ መውጣት ነበር ሰማይ መውጣት ማለት እንግዲህ የመጀመሪያውን ሰማይ አምስተኛው ወጥቶ ሲወጡም ያን ጊዜ እንግዲህ ያ አንድ አውሮፕላን ከመሬት ተነስቶ ወደ በሰዓት 600 ኪሎ ሜትር ያቋረጠ ቢሄድ ከ87 አመት ከ6 ወር ይወስድበታል ሰማይ ላይ የመጀመሪያው ሰማይ ለመድረስ ያ ሁሉ ግን በፈጣሪ ተዛዝ ባጭር ጊዜ ደርሰው መልእክቱን የሶላትን አደራ ተረክበው መጡ የሶላትን አደራ ሲረከቡ እንግዲህ የሶላትን ተላቅነትና ያልነት የሚያስተውቁ ነው ምክንያቱም ሶላት ከፈጣሪ ጋር የምትገናኝበት ነው በቀን 5 ጊዜ ያን ከተመለሰ በኋላ ይሄንን የሶላት ተላቅነት የማስተዋቅ ስራ በአዛን ለማን ተሰጠ ለቢላል ተሰጠ እንዳልኩ ለሶላትን ቶሎ ብሎ ጥሪ የሚያደርገው እሱ ነው ምክንያቱም ሀብታሙም ደሃውም ጥቁሩም ያለውም የሌለውም ትንሹም ትልቁም ሁሉም ይሳተፍበታል እዚህ መድረክ ላይ ለዛ በባለቤትነት ማን ተመደበ ቢላል የሱ አዛን ነው ሰዎችን የሚሰባስበው የሱ አዛን ነው ሁሉ ወደ መስጊድ መጥቶ መመሪያውን የሚወስደው ተግባራዊ የሚያደርገው በኩልነት አብረት ቆማለት አብረት ፈጽማለ አንድ አይነት አፈጻጸም ነው ያለው ለዚህ ነው ሶላትን አደራ የማስተዋቅ ስራ የቢላል በአጋጣሚ ሶላት ወይ ማዛን አምስቱንም የእስልምና ማዕዘናት ያዘ ነው አምስቱንም ለምን አሁን መጀመሪያ አሻዱ አላህ ኢላሀ ኢለላህ ወአነ መሐመዱሩላህ በአላህ አንድነት ወነብዩ መሐመድ መልእክተኛ ተመሰክራለሁ የሚለው ነው የሚያንጸባርቀው ሁለተኛ ያለ ሶላት ወደ ሶላት ነው ቶሎ ሶላት ግዴታ ተገኘ ማለት ነው በሶላት ጊዜ ጾመኛ ነህ አትበላም ጾም ተገኘ ወደ መካ ዙረህንም ሰግደው የሐጅ ሰለሞን ሊከይ ነው በየውል ጁማአ ቀን ስራህን ትተህ ወደ መስጊድ መጣህ ጾለትን አድርገው ወደ ስራ ገባ መስዋዕት ዘካሊ ከይ ነው ይሄ አምስቱን ባለቤትነት ለማን ተሰጠ የማስተዋቅ ስራ በሐላፊነት ለቢላል ለምን ቢላል ለዚህ ለነብዩ መሐመድም ጎን ሆኖ ለስልምና ያከፈለው መስዋዕትነት ከራሳቸው አይደለም ነብዩ መሐመድ እንዳልኩ ከራሳቸው አሩም አላህ ከሚሰጣቸው ጥቆማ ነው ስለዚህ ነብዩ መሐመድ ቢላልን በዚህ ቦታ ሲመደቡ ንጉሳ ሳማንን በንጉስነት ያን ጊዜ ወደ ስልጣን ሲመጣና ተብብሩ እንዲደረግ ሲደረግ ኡማ የመለሳቸው አገለ ይሄ ሁሉ ያላህ ጥበብ አለበት ማለት ነው። እስላም ወይ ስደት ወደ ኢትዮጵያ አላማው ወቅዱ ውጤቱ ያ ሁሉ ያላህ ጥቆማ ነበረበት ማለት እንችላለን። ስለዚህ እኛ በዚህ በስልምና ልዩ ክብሬታ ያለንን ይሄ ነው ታሪካችን የሚያስታውቀን። አንዱን አሁን لا تسأل سؤالا يحرجك جواب رأس الكفر وميت بالخلف لنجوت النجا لنجوت النجا أشهد أن لا إله إلا الله إنها عندها بشوش عندها تاريخ بالبيتوش بلال نموهنا نجاش نموهنا أم أيمن النبي يوم يصدق جوم مبيت صلى الله عليه وسلم أنك أشوم ألسفن الله أشوم
بليلو على ميركن دونا الدبابة يتسيم ولا جوال مسجدو يتسرت ولا جوال معكلات ويتقاكم ولا جوال يتناتنا يمر مرسين تروج تقاكم ولا جوال بنسوسم يتموت بتهد إندونيسيا بتهد تاجين جوال تركم بتهد تاجين جوال باكستان بتهد تاجين جوال بنغلاديش بتهد تاجين جوال إندونيسيا بتهد تاجين جوال إنيا جنيه وركام تاريخ አውቀነው ማሳወቅና መንከባከብ መጠበቅ እንኳን አልቻልንም ይሄ አንዱ ድክመታችን ነው ማለት እንችላለን እናንተም ታስተውስታላችሁ ኳተር ውስጥ ያለ ማንጫ ተካሂዷል በቅርቡ እዛ ለማንጫ ላይ ወደ 6000 የሚሆኑ ሜዳዎች ናቸው ሽፋን የሰጡት በአለም መጥተው የመክፈቻ ቃላቱ ንግግሩ ገናም የሚባል ያነበበው አንቀጽ አንቀጹ ራሱ ማነው እንትና ሞቴ አሜሪካዊ ፊልም ደራሲ صوبة تساتفبت يتنببو عنكس من الال يا أيها الناس من تنيو عمت هجرة مكة سيكفت يانجزي يمي جمريون أزاني مكان سلاماوي مهونوان يمي الرقاقت بلال وده كوستون كاس أدابو هلا كعباون نبي محمد ليو كبري تاسدو بتلتنا بلال بلال نالو سامع كذابو هلا وده لا يفوت أنا أزان هرقالو تيمي جمريون أزان أهون سيوتا مسلا ليلم وكر أني تكاشيان አትካሽያን ስለተወለተ ሁለቱ ላይ ተንጠልጥሮ ነው ይወጣው ላይ ወጡ አላሁ አክበር ብሎ ሲል 3000 የሚሆኑ የመካ ቁረይሾች ነብዩንም ሆነ ተከታዮቻቸውን ያሰቃዩ ሰላም እንዲታገኙ ዘካቢ ተቀመጡ ተብለው ነበር እሱ ላይ ወጡ ተቀደሰው ቦታ ላይ ይሄን ጥሪ ሲያስተላልፍ በሰማይ 70000 መላእክቶች ስጁድ ወረዱ መስጋና ለጌታቸው ያላህ ቤት ካጋር ነጻሩ ወደ ባለቤቱ ተመለሳለው ከዛ በኋላ እነኚህ ዘት ሰለፉት ወይ ጉድ አባቶቻችን አያቶቻችን ይሄ ባሪያው ወጦ ከሚጮበት ከሚያው ምን አለ እንደው ህይወታቸው ተመስገድ ይያሉ ይናገሩ ነበር አቡ ሱፊያን የሚባለው ገና የመካ ቁረይሾች መሪ አዲስ ሰልሞ ወጎን ቁሟል እኔ አንድ ነገር በተነፈስ ሂዳለ መሐመድ እቺ ተጠሬ ቆምቁባት እናገራለች እኔ አልተነፈስ ማለት ጅብሪል ይሄን አንቀጽ ይዞ ወዳው መጣ እናንተ የሰው ልጆች ሆይ የሰው ልጅ ሁሉ እኩል እንደት ነው ለፈጣሪ ባለው ክብርና አክብሮት አገዛዝ ቦታ ነው ልዩነት የሚኖረው እንጂ ጥቁር ነጭ የሚለው ነገር ዋጋ የለውም አታስቡ የሚል መመሪያ መጣ ብዙ ጻፊዎች ባለም ያን ጊዜ ተሳተፉ ጋዜጦችም ሳይቀሩ የቢላል ቀልም ለው ሰየሙት ያን ቀን እኛ ግን ማስተዋወስ እንኳን አልቻልንም አጋጣሚ አኔ ሀገሬ ውስጥ እዚያ 17ኛው ብሔር ብሔረሰቦች ቀን ተብሎ ተከበረ እኛ ግን ከ1440 አመት በፊት ይሄን በቢላል አማካይነት አክብረነው አለ ጎሳዎችን ቀን እና እኛ ታሪካችንን ዝም ብለን አልተጠቀምንበትም እንዳናቀውም እንዳይታወቅም አጋጣሚ ከኛ በተሻለ ሱዳኖች አውቀውታል ተረርተዋል እኔ ብዙ ሙራኖች ጋር ተገናኝቼ ነበር ለፕሮፌሰር አብደላ ጠይብ የሚባለው ቢላል የኛ ነጃሺ የኛ ስደቱ የኛ ምናም ብለው ግጥም አድርገው ጽፈው መጻፍ አሰራጩ ባረበኛ ያንን በአጋጣሚ ጅዳ ውስጥ ተገናኝተን ስንከራከር መልስ የሰጠኝ ማሁን ነፍሱን ማረው ሙቷል ወደ አኺራ ሄዷል አብደላ ፕሮፌሰር አብደላ ጠይብ እናንተ አልፈለጋችሁትም እኛ በአፍሪካዊነታችን ወስደን ተጠቅመንበታል ካሁን በኋላ ግን እጃችን አንስተናል ወሰዱ ነበር ያለኝ ስለዚህ እኛ ባለቤት አልባ ሆነ ታሪካችን እና አሁንም በመንግስትም ደረጃ ልታ ይሄ እምነቱ ጋር አገኙኝነት እምነቱን በተበለከተኛ መስራች ነን ታረበኛውን ተማራ መጣን ቱሪስትና መጣን ከእምነታችን ላይ የሚያስከትለው ተጽኖ ተሐድሶ ምንም ነገር የለም በተለይ ኢትዮጵያ ከቀኝ ገዥዎች ከመስቀል ጦርነት ነጻ የሆነች የረጅም ጊዜ ታሪኳን ጠብቃ የኖረች ሀገር ነች ስለዚህ ሌላው ዓለም አረብ በሙሉ ለመስቀል ጦርነት ለቀኝ ገዥዎች እየተጋለጠ ሲበታተን እኛ ግን በነጻ ነው የኖርነው ስለዚህ ያን ታሪክ ያለን ስለሆነ የሚያስከትልብን ተጽኖ የለም እኛ ዋናው ችግራችን ድህነት ዋላቀርነት ነው ቱሪዝሙን እናምጣው ቱሪስት ኢንቨስትመንት ንግድ የተሳሰሩ ናቸው መካከለኛው ምስራቅ የምግብ ዋስትና ችግር ነው ያለበት ኢትዮጵያ እንኳን የራሷን አይደለም 120 ሚሊዮንን አይኗን ጨፍና 170 ሚሊዮንን ህዝብ መግባ ምትኖር አገር ነች ስለዚህ ገልፍ 2030 ባለ አሁን ፕሮጀክት አለ ሳውዲ የተነደፈ የምግብ ዋስትና ፈለገው አጋጣሚ እዚህ ላይ ወደ ታሪክ ልመለስና ግብጾች የግድቡን ጉዳይ የሚፈሩት የውሃ ጥረት አይደለም ሳውዶች ወደ 30 ቢሊዮን ይዘው 7000 ኩባንያ ዛ ኢንቨስት ያረጋሉ ኢሚሬቶች ወደ 1200 ኩባንያዎች ዛ አሉ ስለዚህ ኢንቨስተሮች ዛ ገብተው የዛራካቢ ያካቢ ነዳጅ አምራች እንጂ አታክልትና ፍራፍሬ አምራች አይደለም
ያንን አመርተው ነው ለህዝባቸውም ለመመና ነው የሚያቀርቡት። የኢትዮጵያ ግድብ ተግባራዊ ከሆነ እነኛ ኢንቨስተሮች ኮብልለው ወደ ኢትዮጵያ ይገቡብናል የሚል ስጋት ነው። ይሄ ነው ነጥብ ዋናው ነገር፣ በጥናታቸው የተረጋገጠ ነው ይሄ። ስለዚህ ያንን እኛ ተገንዝበን ታሪካችንን ብንመዘግበው ኢንቨስትመንቱንም ቱሪዝሙ መጥራት እንችላለን። ቱሪስቱ መጣ ማለት ኢንቨስትመንቱ መጣ፣ ያ መጣ ማለት ንግዱ መጣ። ሁሉም ግንኙነቱ የህዝብ ለህዝብ ግንኙነቱ እንዳለ ሆኖ እኛ ያለንን ጠንካራ ጎን አልተጠቀምም። ምክንያቱም የውጭ ፖሊሲያችን በአጼዎቹ ዘመን ከምዕራቡ ዓለም ጋር አደረጉት። በደርግ ዘመን ደግሞ ተገንጣዮችን ይደግፋሉ አሉ። በኢህአዴግ ዘመን ደግሞ ለድርጅት ታማኝነትም ብሎ መለኪያ አደረገ። ይህ ስህተት ነበር። አንድ ዲፕሎማሲ ስትመድብ ለአገር ለህዝብ ታማኝ መሆን አለበት። የአካባቢውን ቋንቋ መቻል አለበት። ይህን ካደረግን እኔ እርግጠኛ ነኝ አንድ ዓመት ሁለት ዓመት ነው ብንቸገር እንጂ ከዛ በኋላ ብልጽግናውም ሁሉም በደንብ በአግባቡ ይመጣልናል ማለት ነው። ግን የቤት ስራ አልተሰራም። መቼ ነው የምንሰራው? የመንግስትም፣ የሃይማኖት መሪዎችም፣ የዩኒቨርሲቲዎችም፣ የሚዲያውም ጭምር ሁሉም በአንድ ተረባርቦ ኢትዮጵያን የማወቅና የማሳወቅ ሁኔታ መሰራት አለበት። ለሁሉም ለወገኖችም ለወዳጆችም ለቤተሰቦችም በውጭም በሀገር ውስጥም ላላችሁ ሁሉ ወዳጆች፣ ለኢትዮጵያውያን በሙሉ ለዚች ሀገር ሰላም፣ መረጋጋት፣ ልማት እንዲመጣ እመኛለሁ። በዘንድሮው የሰሜኑ ጦርነት አክትሞ በጋራ የምናከብርበት ሁኔታ የኢደል ፊጥር በዓል ሆኖ ተከስቷል። ይህም ተመስገን ነው። ለመጀመሪያ ጊዜ መቀሌ ውስጥ ኢፍጣር ፕሮግራም ሁሉ ተካሂዷል ባለፈው ሳምንት። ይሄ እንግዲህ ከስንት ጦርነት በኋላ የተካሄደ አንዱ ጥሩ የሚያበስረን ነው ማለት ሀገራችን ወደ አንድነት ወደ ሰላም እየመጣች ነው የሚለውን የሚያንጸባርቅ ነው። አሁን የኛ በሽታ እንግዲህ የኑሮ ውድነቱ ምናምኑ ነው። እሱን ደግሞ በጋራ መርተን በሚቀጥለው ዓመት ከዚህ ነጻ ሆነን ሁሉ በዓላታችንን በጋራ የምናከብርበት መድረክ እንዲሆን ኢትዮጵያ የሰላም፣ የደስታ፣ የአንድነት፣ የህብረት ሀገር እንዲሆን እመኛለሁ። ምክንያቱም ሀገራችን ልዩ ከበሬታ በሙስሊሙ ዓለም ስትሄድ ልዩ ከበሬታ አላት። በአፍሪካ ደረጃ ስትሄድ ደግሞ ልዩ ከበሬታ አላት። አፍሪካ ውስጥ ስትሄድ በሙሉ በጥቁርነት የአድዋን ታሪክ አንስተው የሚያሞግሱ የሚወዱት ነው። ወደ ሙስሊሙ ዓለም ስትሄድ ደግሞ የነቢዩ መሐመድ የሚያከብሯት የሚወዷት አገርት በማለት ልዩ ከበሬታ ይኖረሃል። ይሄ ከበሬታችንን ተቀብለን ባለቤቱ ነን የምናሳውቅበት መድረክ እንዲፈጠር ምኞቴ ነው።